ሰላም ሰላም ሰላም፣ ጤና ይስጥልን ውድ የቻናል ቤተሰቦች፣ እንደምን አላችሁ? ሁሉ ሰላም ነው? ሁሉ አማን ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ደራ ነኝ ከኢቴክ ሚዲያ። እንግዲህ ዛሬም እንደተለመደው ከዚህ በፊት እንደማቀርበው ማለት ነው አሪፍ የሆነ ቪዲዮ ለእናንተ ይዤ መጥቻለሁ። እንግዲህ በዛሬው ቪዲዮችን የምንመለከተው የሚሆነው የራሳችንን ቴሌቪዥን ወይም ደግሞ የምንጠቀመውን ቴሌቪዥን በራሱ ጊዜ እንዴት አድርጎ ፓወር ኦን ወይም ደግሞ ፓወር ኦፍ እንደሚሆን አሳያችኋለሁ ማለት ነው። እንግዲህ እናንተ መኝታ ሰዓት ሊሆን ይችላል፣ ወይም ደግሞ የተለያዩ ስራዎችን እየሰራችሁ ሊሆን ይችላል። በዛን ሰዓት እንግዲህ የራሳችሁ ቲቪ ራሱ ፓወር ኦን እንዲያደርግና ፓወር ኦፍ እንዴት እንደሚያደርግ አሳያችኋለሁ ማለት ነው። ራሳችሁ ታስተካክሉታላችሁ። ከዛ በኋላ እንግዲህ በራሱ ጊዜ ሲፈልግ ኦን ያደርገዋል፣ ሲፈልግ ኦፍ ያደርገዋል ማለት ነው። እንግዲህ በቀጥታ ወደዛ ከመውሰዴ በፊት እንግዲህ በዚህ ቻናል በጣም ብዙ ነገሮችን ስሰራ ቆይቼ ነበር። ነገር ግን በአሁኑ ሰዓት አካባቢያችን ላይ ኢንተርኔት ባለመኖሩ ወይም ደግሞ ሌሎች አስቸጋሪ ነገሮች በመኖራቸው ምንም አይነት ቪዲዮ ሳልሰራ ለብዙ ጊዜያት ቆይቻለሁ ማለት ነው። እግዚአብሔር ይመስገን። እንግዲህ አሁን በተቻለ መጠን ቶሎ ቪዲዮዎችን ለመልቀቅ እሞክራለሁ ማለት ነው። ስለዚህ የዛሬው ቪዲዮችን ምንድን ነው ማለት ነው? የራሳችሁ ቲቪ የምትጠቀሙት ቴሌቪዥን ማለት ነው። አሁን እኔ የማሳያችሁ በኤቢኤም ቴሌቪዥን በላይፍ ስታር ሪሲቨር ነው ማለት ነው። በላይፍ ስታር ሪሲቨር ነው። እዚህ ጋር እንደምታዩት ሪሲቨሩ ላይፍ ስታር ነው። ይሄው እንደምታዩት ማለት ነው። ስለዚህ በዚህ ሪሲቨር ነው አሁን እየጠቀምኩ ያለሁት። ማንኛውም ተመሳሳይ ነው፣ ብዙም ያን ያህል ልዩነት አይኖረውም። አንዳንድ ቦታዎች ላይ ብቻ ምናልባት እንግዲህ የቦታ ቀያር ምናምን ሊሆን ይችላል ማለት ነው። ስለዚህ እኔ በላይፍ ስታር አሳያችኋለሁ ማለት ነው። ስለዚህ ራሱ ኦን አድርጎ ራሱ ኦፍ ያደርጋል። እናንተ ለምሳሌ ምሽት 3 ሰዓት ድረስ ቲቪ ማየት ከፈለጋችሁ ከዛ ከ3 ሰዓት በኋላ ፓወር ኦፍ እንዲያደርግ ራሱ እንዲዘጋ እናንተ መኝታችሁ እንድተኙ ከፈለጋችሁ እንዴት ማስተካከል እንዳለባችሁ ነው የምናየው ማለት ነው። እንዲሁም ደግሞ ልክ እስከ 3 ሰዓት ተኝታችሁ 4 ሰዓት ላይ ፕሮግራም ቢኖራችሁ ወይም ደግሞ 4 ሰዓት ላይ ቴሌቪዥኑ እንዲከፍት ብትፈልጉ 4 ሰዓት ላይ እንዲከፍት እንዴት እንደምታደርጉ ከመጀመሪያው ጀምሬ ያሳያችኋለሁ ማለት ነው። አሁን እንግዲህ እንደምታዩት አሁን ያለሁትኝ ከቲቪ ቻናል ላይ ነው፣ የሆነ ቴሌቪዥን ነው። ከዛ እዚህ ጋር እንደምታዩት እንግዲህ ሜኑ የሚል አማራጭ አለ። ሜኑን እነካለሁ። እዚህ ጋር እንግዲህ ከሪሞታችሁ ፓርት ላይ ሜኑ የሚል ፓርት አለ። እሱም ፓርት አንድ ጊዜ ትነካላችሁ ማለት ነው። ከዛ እንግዲህ እንደምታዩት ወደ ታች ወረድ ስትሉ ሴቲንግ እና ታይምስ የሚል አለ። እንግዲህ የሚስተካከለው ሴቲንግ ላይ ነው። ነገር ግን መጀመሪያ የቴሌቪዥናችሁ ሰዓት ስንት ሰዓት እንደሆነ ለማወቅ ታይምስ የሚለውን አንድ ጊዜ ትነካላችሁ። አይ ቲንክ እስኪ የማይታይ ከሆነ አይ ቲንክ ታይም ሴቲንግ እና ታይመር ሴቲንግ የሚል አለ። ሁለት አማራጭ ይታያቸዋል ብዬ አስባለሁ። እዚጋ እንደምታዩት ታይም ሲቲንግ እና ታይመር ሲቲንግ የሚል አለ ማለት ነው። ትንሽ ጠጋ ላድርገው እስኪ። ያ ይታያል ብዬ አስባለሁ። እስኪ እሺ። ስለዚህ አሁን ታይምስ የሚለው ጋር ከገባችሁ በኋላ ታይም ሲቲንግ እና ታይመር ሲቲንግ የሚል አማራጭ አለ። እንግዲህ እንደምታዩት የመጀመሪያውን ታይም ሲቲንግ የሚለውን አንድ ጊዜ ትነኩታላችሁ ማለት ነው። እንግዲህ ሞድ ይላል፣ እንደምታዩት ማኑዋል ይላል። እናንተ ጋር ምናልባት አውቶ ሊሆን ይችላል፣ ልክ እንደ መጀመሪያው ማለት ነው። አውቶ ሊሆን ይችላል። ከዛ ማኑዋል ትሉትና የቲቪያችሁ ሰዓት ስንት ሰዓት እንደሆነ ታዩታላችሁ። እንደምታዩት እኔ ጋር 2:42 ወይም ደግሞ 8:42 ይላል ማለት ነው። እናንተ ጋር እንግዲህ ልክ በስልካችሁ የሚሆን ወይም ደግሞ ከአንዱ የቴሌቪዥን ቻናል ሰዓት በመውሰድ መሙላት ትችላላችሁ። ስለዚህ አሁን የኔ 2:42 ወይም ደግሞ 8:42 ላይ ነው ማለት ነው። ይህንን እናንተ ይህኛው አውቶ ከሆነ ራሱ ስለሆነ የሚሞላው ማኑዋል ብላችሁ መሙላት ትችላላችሁ። ለምሳሌ ይሄ 2:42 ነው። ከፈለግኩኝ 03 ከ00 ማድረግ እችላለሁ። እናንተ ግን በትክክለኛው እንዲሆን በራሳችሁ ሰዓት ሙሉት። 02:44 አደረግኩትኝ። ከዛ ኤግዚት የሚለውን ሪሞታችሁን ትነካላችሁ። ዱዩ ዋንት ቱ ሴቭ ቼንጅ ይላል፣ ወይም ዱዩ ዋንት ቱ ሴቭ ይላል። ኦኬ ለዋለው ማለት ነው። አሁን ሰዓታችን የቲቪያችን ሰዓት ስንት ነው ማለት ነው? 2:44 እንግዲህ በእኔ አሞላል ነው። እናንተ በራሳችሁ ባላችሁ ሰዓት መሙላት ትችላላችሁ። አሁን ታይምስ የሚለውን ወይም ደግሞ የቲቪያችንን ሰዓት አስተካክለን ጨርሰናል። ወደ ቀጣዩ እንሄድ። ከዛ እንግዲህ እንደምታዩት እዚህ ጋር ሜኑ ላይ ከገባችሁ በኋላ ሴቲንግ የሚል አለ።
ሴቲንግ ላይ እንግዲህ ላንጉጅ አለ፣ ኤቪ ሴቲንግ፣ ኦኤስዲ ሴቲንግ፣ ሎክ ኮንትሮል፣ ከለር ኮንትሮል፣ ፓወር ኦን ኦፍ፣ ፓነል ሴቲንግ፣ ቲኤስ ዲሌይ ሴቲንግ የሚል አለ። እኔ ለዛሬ ላሳያቸው የፈለግኩትኝ ይሄንን ነው ማለት ነው፣ ፓወር ኦን ኦፍ የሚለውን ፓርት ማለት ነው። ስለዚህ ፓወር ኦን ኦፍ የሚለው ጋር እንሄዳለን ማለት ነው። እንግዲህ ፓወር ኦን ኦፍ የሚለው ጋር ስትሄዱ እንደምታዩት እንግዲህ ትንሽ የቲቪው ብራይትነስ እንትን ስለሚል ብዙም ላይ ያሳያችሁ ይችላል። አይ ቲንክ ይታያል። ይሄው ፓወር ኦን ኢኔብል ይላል፣ ፓወር ኦን ታይም፣ ፓወር ኦፍ ኢኔብል ይላል። ስለዚህ ኢኔብል እና ዲስኤብል የምታደርጉት ነገር እዚህ ጋር ይኖራል ማለት ነው። የእናንተ ከዚህ በፊት ተጠቅማችሁ ማታውቁ ከሆነ ዲስኤብል ነው የሚሆነው፣ እንደምታዩት እንደዚህ ማለት ነው፣ ዲስኤብል ነው የሚሆነው። ነገር ግን ከዚህ በፊት ተጠቀማችሁ ኢኔብል ሊሆን ይችላል ማለት ነው። ስለዚህ ዲስኤብል ማለት ይሄ የመጀመሪያው ፓወር ኦን ነው፣ ወይም ራሱ ቲቪው ራሱን እንዲያስነሳ ማድረግ ነው። ፓወር ኦፍ የሚለው ደግሞ ቲቪው ራሱን እንዲያጠፋ ነው። ስለዚህ አሁን እኔ ላሳያችሁ ፓወር ኦፉን ብቻ ላሳያችሁ፣ ፓወር ኦኑን ወይም ሁለቱንም። እሺ ፓወር ኦኑን ዲስኤብል የሚሆን የሚል ከሆነ እናንተ ጋር ኢኔብል ታደረጉታላችሁ። ከዛ እታችም ተወርዱና ፓወር ኦፍ የሚለውም ዲስኤብል ከሆነ ኢኔብል ታደረጉታላችሁ ማለት ነው። እንደምታዩት አሁን ኢኔብል ኢኔብል አድርጌያለሁ። አሁን ስንት ስንት ሰዓት ላይ ኢኔብል ይሁን ስንት ሰዓት ላይ ዲስኤብል ይሁን ነው። ስለዚህ አሁን ፓወር ኦን ታይሙን እና ፓወር ኦፍ ታይሙን አስተካክላለሁ። አሁን እንግዲህ ቅድም እንደነገርኳችሁ ታይምስ የሚለው ጋር ቅድም ሞልቻለሁኝ። ስለዚህ እስኪ አሁን ሰዓት ልሙላ በዛ ልክ ማለት ነው። ስለዚህ 02 ሰዓት ከ44 አይደለም የሚል የኔ እስካሁን ከ46 ነው ሊሆን ይችላል፣ ይህም ቪዲዮ እስከምሰራ ድረስ ማለት ነው። ከ50 ልበለው፣ በኋላ መቀየር እችላለሁ፣ ችግር የለውም። ምን የሚሆንበት ማለት ነው። ይኸው ፓወር ኦፍ የሚሆንበት ራሱ ቲቪውን ፓወር ኦፍ የሚያደርግበት ሰዓት ነው። አሁን ሴቭ አደረግኩትኝ፣ ከዛ ኤግዚት እላለው። ከዛ አሁን እንግዲህ እስኪ ሰዓታችንን እንየው፣ በጣም የሚረዝም ከሆነ እንድናሳጥረው ማለት ነው። አሁን ይሄው ከ46 ነው የሚለው፣ ከ46 ስለሚል የኔ ሰዓቱ በጣም እንዳይረዝም ምን አደርጋለሁ? ተመልሼ ሄድና ከ47 ልበለው ወይም ከ48 ላድርገው፣ ፓወር ኦን ኦፍ። ከዛ ይችን ከ50 የምትለውን በጣም ስለበዛ እንዳይቆይብን ማለት ነው ከ48 ላድርገው። ከዛ ጨረስኩኝ እዛው ላይ። እንዲሁም ደግሞ ኦን መቼል አድርገው ካለ ደግሞ ከ49 ላይ ኦን አድርገው ልበለው እስኪ እዛው ላይ እንድናየው። 02 ከ49 ይሄው ከአንድ ደቂቃ በኋላ ማለት ነው። አንድ ደቂቃ ከጠፋ በኋላ እናንተ አንድ ሰዓት ሁለት ሰዓት ማድረግም ትችላላችሁ፣ መብታችሁ ነው። እኔ ግን ከአንድ ደቂቃ በኋላ እስኪ ልበለው፣ ከዛ ኤግዚት ብዬ ወጣለሁ ማለት ነው። አሁን እንግዲህ ይችን ደቂቃ እንጠብቃለን ማለት ነው። እንግዲህ ታይማችንን ስናየው እስኪ ስናየው ከ47 ሆኗል። ስለዚህ አሁን እስኪ ምን እንደሚል እንየው። አሁን ይሄኛው ኮፒራይት እንትን እንዳይመጣብኝ ስለፈራው ነው ማለት ነው። ስለዚህ አሁን እስኪ የሚለንን እንየው። ዋርኒንግ ያሳየናል፣ በነገራችን ላይ ዋርኒንግ ያሳየናል። እስኪ ወደዚህኛው እናቆየው፣ ወደ ሬዲዮ ጣቢያው ማለት ነው። በነገራችን ላይ ስክሪኑ ፊት ለፊት የቲቪው እንትን ኢሜጅ ፊት ለፊት የኔን ኢሜጅ አመጧል። ስለዚህ ብዙም ያው ያን ያህል ከባድም ስላልሆነ ችግር የለውም። አሁን እንግዲህ ዋርኒንግ ያመጣልናል ማለት ነው ቴሌቪዥናችን። አሁን ስንት ሰዓት ላይ? 2 ሰዓት ከ48 ላይ። እዚች ጋ እንደምታዩት እዚች ጋ አይ ቲንክ ይታያችሁ ከሆነ 2 ሰዓት ከ47 ይላል የቲቪው። ዋው! አሁን እንደምታዩት ይኸው ሸት ዳውን ካውንተር አለ ራሱ ነው። ይኸው ፓወር ኦፍ አለ ከላይ፣ ሸተር ካውንተር አለ። 30 ሰከንድ ያስጠነቅቀናል፣ ላጥፋላችሁ ወይ ወይም ደግሞ ሸት ዳውን ይሁን ወይ ነው አሁን እዚሁ ላይ። እንደገና ደግሞ ካንስል ማድረግ ከፈለጋችሁ ካንስል ማድረግ ትችላላችሁ። ነገር ግን አሁን ይሄው እንደምታዩት ሰከንድ እየቆጠረ ነው። እንደምታዩት ይኸው ሰከንድ እየቆጠረ ነው። ይኸው ምን ሊያደርግ ማለት ነው? ሸት ዳውን ሊያደርግ። ሸት ዳውን ካውንተር ካውንት ዳውን ነው የሚለው። አሁን ተመልከቱ፣ ሸት ዳውን ያደርጋል። አሁን ይሄው ሸት ዳውን ሆኗል፣ ዘጋ ማለት ነው። ኦልሬዲ ኖ ሲግናል ወይም ደግሞ ሪሲቨሩን ኦፍ አደረገው ማለት ነው። አሁን ራሱ ደግሞ ይጀምራል ማለት ነው። ራሱ አሁን ኦን ያደርገዋል፣ ይጀምራል። ከስንት ላይ? 2 ሰዓት ከ49 ላይ ማለት ነው። አሁን 2 ሰዓት ከ49 ሆኗል። ስለዚህ ራሱ ያስነሳዋል ማለት ነው። እንግዲህ እስኪ እንዴት እንደሚነሳ ይኸው ሪሲቨሩ ጋር እያሳየኝ ነው። እኔ ምንም ነገር አልነካሁትም፣ ኦልሬዲ ጀመረ። ስለዚህ ራሱ ይዘጋል፣
ራሱ ያስነሳ ማለት ነው። በነገራችን ላይ አሁን ሪሲቨሩ ነው እየዘጋ እያስነሳ ያለ፣ በቲቪውም እንዲሁ ይቻላል ማለት ነው። ስለዚህ የሪሲቨሩን ካሳየዋችሁ ቴሌቪዥኑም አውቶማቲካሊ ብላክ እንዲሆን ማድረግ ይቻላል ማለት ነው። ስለዚህ ለዛሬ ይህንን መረጃ አድርሻችኋለሁ። በሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ ቻው።